ሰላም እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ዛሬ ደግሞ ለየት ያለ የሩዝና የዶሮ አሰራር ይዤላችሁ መጥቻለሁ። እስከመጨረሻው ድረስ አብራችሁኝ ተከታተሉ። ያዘጋጀሁት ዶሮ ብረስት ቺክን ብራውን ራይስ እና ቀመሞች ኦሊቭ ኦይል ቃሪያ ሽንኩርት ነጭ ሽንኩርት አዘጋጅቻለሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ድስት ሳት ላይ እንዲያርጌ ጥዳለሁ። ኦሊቭ ኦይል ትንሽ ጨምረበትና ያልተፈጨውን ስንመን ከስር ጨምረበታለሁ። ትንሽ ዘን ትንሽ አንድ ማንኪያ ነጭ ሽንኩርት ጨምራለሁ። አንድ ለሁለት ደቂቃ እንዲሱ ከተዋሃደ በኋላ ራይዙን ጨምራለሁ ማለት ነው። ራይዙን ጨምሬ እንዲ ለአንድ ለሶስት ለአራት ደቂቃ እንዲ እንደዋሃድ አረጋለሁ። ትንሽ ጠበስ እንዲል አርጌ ራይዙ ትንሽ ከጠበስኩት በኋላ ውሃ ጨምርበታለሁ። ሁለት ካፕ ውሃ ጨምርበታለሁ። ጨው እና እርድ እጨምርበትና ከዛ እከርናለሁ ማለት ነው። ሲበስል እንገናኛለን። በመቀጠል አሁን የሚያስፈልጉኝን ሽንኩርት ቃሪያ ምናምኑን አዘጋጃለሁ። አብራችሁኝ ተከታተሉ። እንዲያርጌ ከትፍ ያዘጋጅቻለሁ። በመቀጠል አሁን ጠብሳለሁ ማለት ነው። ቺከኑን አስቀድሜ ጠብሳለሁ። ዘይት ኦሊቭ ኦይል ትንሽ ከስር አደርግበትና ቺከኑን በመጀመሪያ አቀላቅዬ ከቀመሞቹ ጋር አቀላቅዬ ለ30 ደቂቃ አስቀምጬ ነበር። አሁን ከ30 ደቂቃ በኋላ እንዲያርጌ ጠብሳለሁ ማለት ነው። ቺክኑ በስሏል። ቺክኑን ገለብጣውና በመቀጠል ቃሪያችንና ሽንኩርቱን ጥብስ አደርጋለሁ። ነጭ ሽንኩርት አንድ ማንኪያ ጨምርበታለሁ።
ከዛ ቺከኑን አደባልቃለሁ አንድ ላይ ማለት ነው። ራይዙ ይሄንን ይመስላል። አሁን አንድ ላይ ሁሉንም እንዲያድርጌ አደባልቃለሁ ማለት ነው። በጣም አሪፍ ነው። በጣም ነው የሚጣፍጠው። በጣም ለየት ያለ ነው። እንግዲህ ነጭ ሽንኩርት ለሰላጣ የተጠቀምኩት ነጭ ሽንኩርት፣ ኦሊቭ ኦይል እና ሌመን እና ፔፐር ነው የተጠቀምኩት፣ ብላክ ፔፐር ማለት ነው። ይህንን ይመስላል። በጣም ነው። እናንተም እንግዲህ ሰርታችሁ እንዲህ እንደምትመገቡ እርግጠኛ ነኝ። እንደወደዳችሁት እንግዲህ ተስፋ አደርጋለሁኝ። በዚህ መልኩ እናንተም ሰርታችሁ ተመገቡ። ይህንን ቪዲዮ ላይክ፣ ሼር እና ሰብስክራይብ በማድረግ ተባበሩኝ። ስለምታደርጉኝ ትብብር በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩ።